ተናስተልኝ የተከበራችሁ ውድ አድማጮቻችን ይህ አንድ ሰዓት ተኩል እንደማመጥ ዝግጅታችን ነው በከዝግጅታችን ጋር አብራችሁኝ እንድትቆዩ የምጠይቃችሁ ደግሞ አለምነህ ዋሲነኝ እንደምናደራችሁ እንደምንዋላችሁ እንደው ከሰዓቱ አንጻር ምሳ እንዴት ነው ልላችሁ ፈቅዳለሁ መቼም ምሳችሁን ማባያው ቢራን ቁንጨት ያላችሁ እንግዲህ ፕሮግራማችንን አብረን እንቆማለን በነገራችን ላይ ልክ 7 ሰዓት ገደማ ላይ ጥብቄ የማስማችሁ አንድ ጠነኛ ግጥም አለች ተቀላላ 4 ደቂቃ ወይም 5 ደቂቃ በትፈጅ ነው ያቺ ግጥም ደግሞ ድምጻዊ ቴዲ አፍሮ የላካት ግጥም ነች ቴዲ አፍሮ ለደረጀ ኃይሌ የጻፋት ነችና እሱ ስር ቤት በነበረበት ጊዜ ደረጀ ኃይሌ ከልጁ ቅዱስ ጋር ደጋግሞ ይጠይቃው ስለነበረ ከዛ ተነስቶ የጻፈው ስለሆነ እሷን ግጥም ወደ 7 ሰዓት ላይ አስተላልፋታል መቼም ቴዲ ከጻፈ የግድ ያው ስለዚህ ተጠብቃላችሁ ማለት ነው 7 ሰዓት ገደማ ላይ የሚቀርብ ነው ግጥሟ ያተኮረችው በልጁ ሀዘን የተነሳ መጀመሪያ ደረጀ እንዳየሁት ብስጭት ብሎ አንገቱ ላይ ነበረችውን ክር ሁሉ በጥሶ ነበረ እና ቴዲ ያነጣጠረው እሷን ክር መልሳት የሚል መንፈስ ያለው ግጥም ነው እሱን 7 ሰዓት ገደማ አቀርብላችኋለሁ አሁን ሰዓቱን እንደምትመለከቱት 7 ሰዓት እየቀረበ ነው ቃል በገባውላችሁ መሰረት ከያኔ ቴዲ አፍሮ ለደረጃ ኃይሌ ለደረሰበት አደጋ ቤቱ ተመላልሶ ጠይቆት የተሰማውን ነው የጻፈው እሱም ተመላልሶ እስር ቤት በጠየቀው ጊዜ አብሮት ይዞት የሚሄደው ልጅ ነው ደረጀ አሁን ያጣው ስለዚህ በጣም ነው በዚህ ጉዳይ ያው ያልተሰማው ሰው የለም ቴዲም ከማናችንም የተለየ አይደለም ድህነቱ እዚህችን ግጥም እንዲጽፍ ግን ያስገደደው አይነት ሀዘን ነው የተሰማው ትልቁ ጉዳይ መጀመሪያ ላይ አሁን ቴዲ እግዚአብሔር ይመስገን ለብዙዎቻችሁ በጣም የሚደነቅ በግሌ በጣም የረካውበት ሁኔታ ነው የታየው በእውነት ቤቱ ውስጥ የሰው ባህር ነበር የሚፈሰው በጣም ብዙ ሰው አጽናንቶታልና በርትቷል ደረጀ ለማለት ይችላልው አላየውም እንጂ እርግጠኛ ነኝ ያችን በጥሶ የጣላትን ክር መልሶ ያደርጋታል ብዬ አስባለሁ ቀጥሎ የምትሰሙት የቴዲ ግጥም እሱ ላይ ያነጣጠረ ነው ወደ ግጥሙ ልወስዳችሁ ክብርታ መስገን እኛ ጌታ ከጧታ ስተ አብሉጁን ሰቅሎ ለክብር ጠርቷል በመዳን ያለ አዳም ድኗል ቅዱስ ቃል የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ ምን አሳስበው ለኛ ሰው ዓለም በቃኝ ላነው ቅዱስ ሰው ይሄዳል ወደ ባለቤቱ ይህንን ሲረዱ እናትና አባቱ ሕይወት ይቀጥላል ደሞ እንደትናንቱ ስንታስተምርህኝ ስለ ጥንካሬ ዋሸኝ እንዳልል እንዲህ ስትሆን ዛሬ አብረን ያሰብነውን አንተ እየፈጸምከው የበጠስከውን ክር መልሰ ካሰርከው እቆጥርልሃለሁ ለኔ እንዳደረግከው ከሱ ጋር ተኳርፈ ከአምላክ ጋር ተኳርፈ እኔን ካሳዘንከኝ ታዲያ በሰማይ ቤት ለማን እናደራልከኝ ብጠራው ስማለኝ የወይ ፍርጃዬ አቤት አቤቱ ጌታዬ በእግዚአብሔር ቀፍ ውስጥ ተመችቶኝ ዛሬ ደስተኛ ነኝና ታስብ ስለ እኔ ብዬ እንድነግርህ ቢያስጨንቀኝ ልቤ በቴዲ ላኩብህ ይህንን ደብዳቤ ታስታውስ እንደሆን ያኔ እስር ቤት ሂጅ አይዞ በርታ እንዳልኩት ይኸውልህ ዛሬ ይህን አናግሬ ብድር አስከፈልኩት
أنت بنجركن لسون دنجركوت تثفى يميكورت أصو على دميو يا رجال عبات سبرتا قدو سيدر الجال سلزين دي مولا يلجنت كلي تنكرنا برتا سرانا ساين يانت دلنو دلي دقمون ده ترسا من قذين بمنفس كان تقار منيني يذيك آل قلباتي درسات لمية السوال أنت تنور أنت للسوانورات عدر عدرية قدس درجني Thank you.